قتالو
لوي مهد شالا لوي مل عيس مراك يا واتا لوي يي شالا لوي مكورار تسيا واتا لوي آي عرسا سامو يم شالوي نروسيس ماما لوي أديس كوچو أنديا ويا واتا لوي يشالا لوي ملي آي تسيا واتا لوي آي عرسا سامو ماتيس كوتشي موشرا وشالو نيديو يالادي وداجي يتينا توزاري دزابه ونالي ويروك بارنجي ينالي وديكالوبي مالازي كنيتي سوين سوايتي انداشاش نيمزنا راسين البيت مزازي زون دايما يا لبا بشي ونجري اسرتي ولو داتش لا تيسو مسرتي امتا تشميسترو جيتا وكمان نتو تمتا شوي سمرانش انتا سبشي وتساتونش مسالش اسكي باتي كفار مين اسلانتي كما تشوي سمرانش انت سبشي وتساتونش كما سالش اسكي باتي كفار مين اسلانتي شالوي نروسيس ماما لوي ملي عيت مراك يا واتا لوي يشالا لوي مكورار تسيب شالوي يا زالي كنا لوي يشالا لوي نروسيس ماما لوي أديس كوچو أنديا ويمو كالوي يشالا لوي ملي آي تسيا واتا لوي آي عرسا سامو ويا قول كبس انداتا فرس ايال كون يندل اصالب استقان تلو على فلاتي لازني ازني تنكت اللايك ويا قول بيتشانا وزمدي لانتي ما قويت هالمودي يجر مال كل ما تنايتوني كدا كيسنا دجم تاي أرتي أرتي تاي أرتي أرتي تاي أرتي أرتي
ተገልጦ ሁነቱ ውሎ ያድር መዘዝ ይዞ እንዳይመጣ ያለ ባበሽው ነገር አስረጅ ብለው ዳጅሽ ለአዲሱ መሰረትሽ አመጣቱ ሚስጥሩ ይታወቅ ማንነቱ ተመቸሾይ ሰመረልሽ እንዳሰብሽው ተሳቶልሽ ከመሰለሽ እስኪበጅ ክፉ አለመኝ እኔ ስላንቺ ተመቸሾይ ሰመረልሽ እንዳሰብሽው ተሳቶልሽ ከመሰለሽ እስኪበጅ ክፉ አለመኝ እኔ ስላንቺ አገልጋዬ መምህሬ መጋቢዬ
دنك نبر كلبنا مسجنالن يوردانوس دسي بلو يا زريتو كبدن ملكا ما باتن اقربت شلن قدم بلو قرمو قبر صادق يا تفرع نقاشن يشالالوي انديوم دقمو دسالن يابابا يقاش طلعون قسسن امسالون صوستوم دنك ادرقوني اقربت صوستا چوم لراسات چوا چبچبو በጣም ግሩም ነበራችሁ በጣም ከልብ እናመሰግናለን ውድ ተመልካቾቻችን አሁንም 8222 ተጠቀሙ ወደ ቀጣዩ ሳምንት ማለፍ አለበት ወደ ቀጣዩ ዙር መሄድ አለበት ለምትሉ ተወዳዳሪ ድምጽ ስጡ ያው በመጀመሪያ እንደቀደሙት ሁሉ የክብር ዳኛችን አስተያየት ሰጥልናል እሺ አመሰግናለሁ ያው ደሳለኛ መጀመሪያ ጥላሁን ነው ዘፈንከው ጥሩ ነው አውጣው ድምጽ የሰራ ሆ ነገር በጣም ደስ ብሎኛል ዞሮ ዞሮ ምንድነው መሆን ያለበት እንደኔ ትንሽ ዘማውን ግጥሙን እንዴት አድርገህ አለሳልሰ በማረ ለዛ ተረጋግተ የመስፈን ነገር መፍጠር ነው ሁለተኛም ከታች ወደ ላይ ዘማዎችን ይዘህ ስትወጣ እዛ ላይም ወርደህ ወደ ላይ ስትወጣ እዛ ላይ ማሳመርና ማስዋብ ይገባል በተረፈ በጣም ጥሩ ነው ወደ ገረመው ሲሄድ ገረመው ጫማ ሰፍቷል ልክህ ነው አቃ ዜማውን በልክ ነው በልክህ አሳመረህ አስውበህ የራስህ እንደውም ዘፋኙ እንዳይጣላ የራስህ አስመስልህ ነው የሰራው እና በጣም ወድጀልሃለሁ በጣም ነው የገደልከኝ ዮርዳኖስ የመጀመሪያው ሲወርድ ያለው ዜማ አመጀመሪያ አስደንግጦኝ ምትወጪው ነገር ሁለተኛ ሶስተኛው ዜማ የሚገርም ነገር ነው የምትሰሪው ስለዚህ ምንድነው መጀመሪያ ላይ የወረደው ነገር እንቀጥሎን ዜማውን ሊገል እንዳይችል ሬንጁን ማማከለ ያስፈልጋል ትንሽ አስተካክሎ ታችኛውን ትንሽ እንዲሰማ አርጎ ሌላውንም በጀመርሽው መልካም አሪፍ ሆነ አዘፋፈን አሳምርሽ ልትሰፍኝ የምትችበት ሁኔታ ነው በጣም ጥሩ ድምጻዊ ቶኛለሽ የሚል እምነት ነው ያለኝ ይሄንን ይመስላል አስተያየት እሺ ከልብና መሰግናለን ዮርዳኖስ እንዴት አገኛችኋት እናንተ ተገርማችኋላ ዛሬ ስቱዲዮ ውስጥ የሚገኙት ውድ ተመልካቾቻችን ቀደም ሲልም ስንገልጽ እንደነበረው የዮርዳኖስ ቤተሰቦች ናቸው እንደ ቤታችሁ እሺ እንደ ቅዱም ፈታፈሉ እሺ ወደ ዳኛችን ከተወዳጁ አርቲስት ሙሉ ገበየው የተለየ ሐሳብ በፍጹም የለኝም በጣም ገርሞኛልና ትክክለኛውን ሐሳብ ተነግሯቸዋል እሱን በደንብ አጥርታችሁ ሰምታችሁ እንድትወስዱ ማስተላለፍ እፈልጋለሁ ለደሳለኝ አለሳልሶ የመጫወት ብቻ እና ቫይብሬቶ ስታደርግ ከቅኝት መውጣት የለበትም ብዙ ጊዜ አንዳንድ ጊዜ ቫይብሬቶ እንደዚህ ሲል ከቅኝት የመንሸራተት ነገር ሰምቻለሁና አለሳልሰ ውበትን ደግሞ ጠብቀ መጫወት የሚባለው ነገር ነው እሱ በታስብበት ጥሩ ነው ገረመው ቆንጆ ምሳሌ ተሰጥቷል ጫማ ጠቧል አንበሳ እሺ በጣም አንበሳ በጣም ይገርም ነው 10 ሺህ ነው የሰጠው ደሳለኝ 9700 ዮርዳኖስ ይገርም ነው ከፍ ያለው ድምጽ ላይ በጣም ነው የሚያምረው ግን ሁለት አይነት ሰው ሆንሽ ተነገረሽ ፋልሴቶ ላይ የለችም እንደአይነት ፋልሴቶ ሀሽ የሆነ ትንፋሽ የሆነ ነገር ስታውጪ ስቱዲዮ ውስጥ ሪከርዲንግ ላይ ቆንጆ ሊሆን ይችላል በተረፈ ግን እንደ አይነት ቦታ አይዘር በደንብ ጉልበት ስትሽ ማለብቺ ቆንጆ ነው እንጂ በጣም ግሩም ነው ከፍ ያለው ድምጽ ይሄም ሐሳቤ ተመሳሳይ ነው 9600 እሺ ገረመው ስላስገረምከኝ ካንተ ነው ጀምረው ዛሬ ምርጫ አንደኛ በቃ ሰው እንዴት ራስ ከራሱ ጋር ሲገናኝ ለካ አንተ ማትጨነቅ ውበቱ እኛም ማንጨነቅ ሲያለ ቦታ ሲሆን ለካ ትግሉም ሁሉም የሚኖረውና አንዴ በሰሞኑ ያልኩ የሚለው በለለን እስቲ በጣም ነው የሚያምረው ሁላ የኔ ዓለም አዲስ ኮጆቺ ሙሽራ ሆንሻሉኝ እንዲያው ያላደራ
وداجي يتنانتو زارين دزبت هنيا لو يروك بالنجيرا السماء ملون نبر بس ما تفلح بوهالان سموالان ريكوردينغون كن أيه أنت يانتي دمس كالر زي ما كلنا نجرو بقى قداي وراسو مين ملكة تو سويد اللهم قداي ميهونا وكذا فافنو لكا نعم باتشن كلو لي مت أنا برا يا يهوني بت أما يا كرر النبر بت أم كونجانو بت أم بت أم بت أم إنت زي هرق هدلي منم كذي زك أتبلا نيم أسر شيء نو مسألة يا تسالين በጣም ቆንጆ በጣም ቆንጆ በቃ የሚነዝሩ ቦታዎች ነበሩ ተዘፋፈን ላይ በጣም ቅር የሚሉ ቦታዎች ምን መሰሉ ቀድም ሙሉ የነገረህ ነበር በጣም ፍስስ የሚለው ነገር ቀርቶ ጥብቅ ያለ ዘፋፈንና ማባበሉ አለመኖሩ ነው በቃ ቅር ያለኝ እንጂ ላንተም 10 ሺህ ለሰጠለት ጥቂት በቃ 20 ነው ቀነስኩት በጣም የገቡህ ቦታዎች አሉ ማለት በቃ እነዛ ቅር ያሉ ነገሮች የሚያስቀነሱ ናቸው ብዬ ስላሰብኩ እንጂ ደስ ይለኝ ነበር ላንተም ድፍም ቢሆን በጣም የገቡህ ቦታዎች አሉ በተለይ መጨረሻ ላይ ያለው ግጥሙን እኔ ብዙ ጊዜ ይተውታል ኮንክሉዥኑን ከስሜት ጋር ያልክበት መንገድ በጣም ነው የሚነዝረው በጣም እየነዘረኝ ነበርና በጣም እናመሰግናለን ጥንቅቅ አድርግ ሌላ ጊዜ እቺ ምንከን እንዳትኖር አድርገ ለመምጣት ሞክር የዮርዳኖስ የመረጥሽው በጣም ቆንጆ ዘፈን ነው የሚፈትን ለኛም ለውድድሩም የሚሆን ለዙሩም የሚሆን የመረጥሽው ኪ በጣም እታችና ላይውን በደንብ ጥሩ መጫወት መቼበት ኪ ላይ ነበርሽ ዲያቶኒክ ፊልድ ዲያቶኒክ ኖቶቹ በደንብ እየተነኩ ነበር ቀረሚሉ ቦታዎች ቀላጼዎችና ማረፊያዎች አንዳንድ ከቀኘት ትንሽ የሚወጡ በጣም ብዙ ቦታ ሳይሆን የሆኑ ቦታዎች ላይ ግን ወደታች የሚመለሱ ካርቦች ላይ ምትጫቸው ኖቶች ነበሩ ትሪትመንቱና ቃላቶቹ በጣም ጥሩ ነበሩ 9800 እኔ መጀመሪያ ለሶስታችሁም በጣም ቆሜ ማጨብጨብ ፈልጋለሁ የሆነት በጣም ይገባችኋል ከዛ ለገረመው ደሞ ለብቻ በጣም ኤክሰለንት ነው ገረመውነት በጣም የሚገርም ነው በቃ ከቃል በላይ የሆነ ፐርፎርማንስ ነው ብዙ ማውራት አልፈልግም 10000 ሰጥቻለሁ ደሳለኝ ያንተም በጣም ኤክሰለንት ፕላስ ነው በጣም ጥቂት ቦታዎች ናቸው ቅሬታዎች 9950 ዮርዳኖስ በጣም ኤክሰለንት ነው እኔ የምፈልጋቸው ነገሮች ነበሩ አሁን ሲጀምር እኔ በጣም ዝቃርገሽ የጀመርሽው ፓርት በጣም ነው ወደድኩት ምክንያቱም ለበኋላው ዳይናሚክስ ቫሪሽን በጣም የሚጠቅም ነገር ስለሆነ እሱ ጋርም ጠንካራ አርገሽ ሁለተኛውም ዜማ ሶስተኛውም ዜማ ብዙ ልዩነት ላይ ሰጥሽ ይሆናል እና እሱ ጋር በጣም ሶፍት ማድረግሽ ዳይናሚክስ ነው ዳይናሚዝሙን እንፈልጋለን በጣም ቆንጆ ነው ያቋረጥንሽ በባንዱ ወይም ባንቺ ምክንያት ሳይሆን ወደኛም የመጣው ሳውንድ ጥሩ ስላልነበረ እሱን አሬንጅ ለማድረግ ነው so እሱ በጣም ለኔ ተስማምቶኛል ከዛ ውጪ ኢምፕሮቫይዜሽኖችሽን አትተይ ኤቫክሽን ሁልጊዜ ቫልዩ አድርጉ ክሬቲቭውን ምናምን ነው ነገር አሁን ይሄ ሙዚቃ በጣም የተመቸ ነበር ላንቺና እኔ በቃ የሆነ ነገር አርጋ መጣለች ብዬ አስቤ ነበር እሱ ነገር ቀርቶብኛል ከፒች በጣም አልፎ አልፎ በጣም የማይጎረብጥ አይነት ነገር አለው ግን እሱም ቢሆን አይፈቀድም አትውጪ 9800